ተወዳጇ የኢቢኤስ ቲቪ ጋዜጠኛ እንግዲህ መቅደስ ደበሳይ ነፍሰ ጡር መሆኗ ይታወቃል እና ትላንት በነበረው እሁድም በኢቢኤስ ፕሮግራም ላይ ደስ በሚል ሁኔታ በወዳጆቿና እንዲሁም በሙያ አጋሮቿ ሰርፕራይዝ ተደርጋለች። እንዲሁም የቢቢ ሻወራም ተካሂዶ ነበር እና ይህ ቪዲዮ በጣም በሶሻል ሚዲያ ላይ እንዲሁም በዩቲዩብ ከፍተኛ እይታና ተመልካች ያገኘ ነበር። ይህን ቪዲዮ እንድትከታተሉት እንጋብዛለን። አመሰግናለሁ በጣም። እኔ እንጃስ ፍቲን ኦሮፒዮን ነው ሁሌም ቦታ ማስበው በከሱ ጋር ነውና ብዙ መልካም ነገር ሲመኝልኝ ስለነበር አስፍቲ ቢኖር ደስ ይለኝ ነበር በጣም። ለዛ ነው ሞር ስሜታዊ ሆንኩት። የሁላችንም ስሜት ነው። በተለይ ደግሞ በቅርበት ስቱዲዮ ያለውን ስራ አብራችሁ ስለምትሰሩ ሁሉ በጣም ትርጉም ይሰጣዋል ብዬ አስብ ነበር። እሱ ቢኖር እግዚአብሔር ባልተደረገልኝ እያልኩ ነበር እስከሚመጣ ድረስ። ያ ሁሉ የተለመደ ነገር ስለሆነኛ ቤት ተሽሎት እስከሚመጣ እግዚአብሔር ብሎ ምንም ነገር ባልሆነ እያልኩ ነበር ማስበው። ምንም ልቤ ውስጥ የለም በቃ ሲመጣ ነው የሚሆነው እያልኩ ቀን ቆጥር ነበርና ያው እግዚአብሔር እንግዲህ የፈቀደውን ነው የሚያደርገው። እግዚአብሔር ጤናው እንዲመልሰው እመኛለሁ በጣም። ያሾፍብኝ ነበር ዛሬ ቢኖር መልካም ይሁን። አዎ አስቤ ቢኖር በጣም ደስታችን ነበር ለሁላችንም። እውነት ነው ግን በመካከል ባይገኝም እኔ ትላንትና የማውራት አጋጣሚ ነበረኝ እና ቀድመን እናክሰ ነበረ ይሄንን ፕሮግራም። በጣም መልካም ምኞቱን ገልጾልሻል። ብዙ ጊዜ ስጠይቅ ነበር አስፈይ ለ እርዳት ታደረጉላትም እንዴ ሲል ነበረ አላልኩሽም እንጂ